ያላዋቂ ሳሚ ንፍጥ ይለቀልቃል። ምን አዲስ አበባ ሰሞኑን ቀለም ቀለም እየሸተተች ነው። ህንጻዎቿም እንደ ደረቅ መሬት በገፍ ቀለም እየጠጡ ያለበት ሁኔታ ላይ እንገኛለን። ብልጽግና የኢየሱስን መምጣት ሊያውጅ ይመስላል። እነሆ ሳር ቅጠሉን ሰማይ እያስመሰለው ነው። ፈጣሪ ሰማይ እንዲኮር ባደረገ ጊዜ ሰማዩና ነጭን ተጠቅሞ እስቲ ወደኔ እስክትመጡ በሰማይና በነጩ ተመሰጡ በማለት ይኸው የሰማያችን ስክሪን ሴቨር ካደረገው ዝንታለም ተቆጠረ። ሰሞኑኛው የብልጽግና ጦርነት በአዲስ አበባ በሰማያዊና ነጭ ቀለም ሆኗል። አንድ ሰሞን ያበድን ጊዜ መንገዱን ሁሉ የክልል ባንዲራችንን ስንደረት ከርመን ተገዳድለን በቀይ ቀለም ጨግይተን አሁን የሻይ ሰዓት ላይ እንገኛለን። ኪነ ህንፃ ነፍስ ያለው ሳይንስ ነው። ጊዜ ያጀገነው ተረኛ ካድሬ ነፍስ ያላቸውን ህንፃዎቻችንን ሰርቆ በገነባው ቪላ ውስጥ እንደሚገኝ የልጆቹ ክፍል ቀለም ጋር ካላመሳሰልኩት እያለ ይገኛል። ይሳካለት ይሆን የመቶ ሺህ ብር ጥያቄ ነው። እስካሁን ነጭና ሰማያዊ ጥይት የተርከፈከፈባቸው አያሌ ድንቅ ህንፃዎቻችን መሃል ሐራምቤ ሆቴል ይገኝበታል። ሐራምቤ ሆቴል ሙሉ በሙሉ ነጭና ሰማያዊ ከሆነ ከራርሟል። ኪዳኔ በየነ ህንፃ በከፊል እንዲሁም ሌሎች ይገኛሉ። የኪዳኔ በየነ ህንፃ በተለይ ህብረተሰቡን እያነጋገረ ይገኛል። በጉዳዩ ላይ እውቀት ያላቸው ባለሙያዎች የተለያዩ ሐሳቦች እየሰጡ ይገኛል። ከነዚህ ውስጥ በቀዳሚነት አርክቴክት ዮሐንስ መኮንን ይገኝበታል። እዚህ ጋር አርክቴክት ዮሐንስ መኮንን ስለ ሁኔታው የከተበውን ላካፍላችሁ። ሳያውቁ በስተት ነው ወይስ አውቀው በድፍረት? ከአርክቴክት ዮሐንስ መኮንን። በርካታ ወዳጆቼ በዚህ ጉዳይ ላይ አንድ ነገር በልያሉ ታጋ አድርገውኛል። መቼም ይህንን የመሰለ ስተት የሚፈጠረው አንድም ተገቢው ባለሙያ በተገቢው ቦታ ሳይቀመጥ ሲቀር፣ አንድም አወቅሽ አወቅ ሲሏት የባሏን መጽሐፍ አጠበች እንደሚባለው አይነት ድፍረት የሚወልደው አለማወቅ ነው። የአዲስ አበባን መልክ ከወሰኑ የግንባታ ገጽታዎች ቢውልት ኢንቫይሮንመንት መካከል የኪነ ህንፃ ባለሙያዎች የ1960ዎቹ በማለት የሚጠሯቸው የአጼ ኃይለ ሥላሴ ዘመን ህንፃዎች በቀዳሚነት ይጠቀሳሉ። እነዚህ ህንፃዎች እስከ ዛሬም ድረስ ወደር ባልተገኘላቸው ከግንባታ ጥራትና ከግንባታ ቁሳቁስ አመራረታቸው በተጨማሪ ዘመናዊ የዲዛይን ጽንሰ ሐሳባቸው ወይ ደግሞ ሞደርን ስታይል ተለይተው ይታወቃሉ። በአዲስ አበባ ዩኒቨርሲቲ አርክቴክቸር የህንፃ ግንባታና የከተማ ልማት ትምህርት ቤት መምህራንና ተማሪዎች የነዚህን ህንፃዎች የዲዛይን ሐሳብ፣ ንድፍ፣ የግንባታ ቁሳቁስና አሁን ስለሚገኙበት ሁኔታ በዝርዝር በማጥናት አዲስ ሞደርን የሚል ማስተማሪያ መጽሐፍ አዘጋጅተዋል። ዛሬም ድረስ በርካታ የኪነ ህንፃ ተማሪዎች የመጀመሪያ፣ የሁለተኛና የሶስተኛ ዲግሪ የመመረቂያ ምርምር ስራዎቻቸውን እያጠኑባቸው ይገኛሉ። በአጭር ቃል ይህን የመሰለ የታሪክ የትምህርትና የቅርስ ዋጋ ያላቸውን ነባር ህንፃዎች መልክ በዚህ መልኩ መቀየር ማሳመር ሳይሆን ማበላሸት ነው። ያገኙትን ህንፃ ሁሉ ቀለም እየቀዱ መለቅለቅ ለስልጣኔና ለሳይንስ ባዕድ መሆንን ያሳያል። ይህ እንዲሆን የወሰኑት ሰዎች በእኔ ግምት ባለሙያ አይመስሉኝም። የግብረ ህንፃዎቹን ታሪካዊና ኪነ ህንፃዊ ፋይዳ ካለመረዳት ከቅንነት ነው ያደረጉት ብዬ በመገመት የባለሙያዎችን ሐሳብ በማዳመጥ በፍጥነት ስህተታቸውን እንዲያርሙ እና ህንፃዎቹን ወደ ነባር መልካቸው እንዲመልሷቸው ተስፋ አድርጋለሁ። ካልሆነ ግን ጉዳይ አውቆ የማጥፋት አባዜ በመሆኑ ሳያውቁ በስህተት ሳይሆን እያወቁ በድፍረት መሆኑን ለማመን እንገደዳለን ይላል አርክቴክት ዮሐንስ መኮንን። ወደው አይስቁ ሆነና ነገሩ ህዝባችን በረሃብ አለንጋ በጦርነት ቸነፈር እየተገረፈ ባለበት በዚህ ወቅት ዲጂታል አርሚው ስለ ግድቡና ስለ ጦርነቱ እየተፋለመበት ባለበት ወቅት ሌላ አጀንዳ ሰጥተውናል። ታሪክ በቀለም አይደበዝዝም። ሁሉን አዋቂ ነን ባዮች እባካችሁ ተመከሩ። ወያኔም አንድ ሰሞን እንዲያድርጓት ነበር። ቀለሙን ቸርችራችሁ ለወገኖቻችን ዳቦ መግዣ በታውሉት ትመሰገናላችሁ። በኪነ ህንፃ ሳይንስ የዳበሩትን ቱባ ባለሙያዎቻችንን ብታማክሩ መልካም ነው እያልን ከወዳጃችን ጌታውን ሄራሞ ትዝብት እያካፈልናችሁ የዛሬ አትታችንን እንቋጫለን። ጌታውን ሄራሞ የሚከተለውን በፌስቡክ አስፍሯል። የሚሰማን ካለ
በመዲናችን በንጉሱ ዘመን የክላዲንግ ስራዎች በፕሪፋብ ኮንክሪት ተጠናቆ ተፈጥሯዊ ውበትን የተጎናጸፉ እንደ ባንኮ ዲ ሮማ በድሉ ህንጻና ከኢቲቪ ፊት ለፊት ዋና ፖስታ ቤት አጠገብ ኪዳኔ በየነ ህንጻ ያሉ ፎቆች አሉ። በመሰረቱ እንደዚህ አይነት ህንጻዎች እድሳት በሚያስፈልጋቸው ወቅት በመጀመሪያ ፕሪፋቡን በማይጎዳ መልኩ በኬሚካል በማጽዳት ቀጥሎም የሚያንጸባርቅ ግን የውሃ ስርገት በሚከላከል ቫርኒሽ ወይ ደግሞ ማት ቫርኒሽ መቀባት በቂ ነው። ምንም እንኳን ሀገራችን በአሁን ወቅት ባያሌ ውጥረቶች መሃል ብትሆንም ያለንበት ሁኔታ ከዋናው ትኩሳት ትይዩ በዚህ ወቅት እየተስተዋሉ ያሉ ስህተቶችን እንዲታረሙ ከመጠቆም ሊያቀበን ዘንድ አይገባም ባይነኝ። እና ሞዳጄ ሳአሊ አዲስ ገዛህኝ በኢቲቪ በኩል ሲያልፍ የተመለከተው ድርጊት እንደ አንድ ተቆርቋሪ ዜጋና የስነ ጥበብ ሰው ቆጭቶት ስልክ ደውሎ የነገረኝ መረጃ ገራሚ ነው። አሁን በዚህ ደቂቃ እጅግ ውድ በሆነ ፕሪፋብ ኮንክሪት ለዘመናት ግርማ ሞገሱን የተላበሰው ከዋና ፖስታ ቤት አጠገብ ያለው ፎቅ በነጭና ሰማያዊ ቀለም እየተወረረ ይገኛል። የማለት ፒያሳ እና ተንጻ ላይ ያለውን ውብ ድንጋይ ቀለም እንደመቀባት ይቆጠራል። በጣም አሳዛኝ ነው። ነባርን ጻዎች በሚታደሱበት ወቅት በቅርስ ጥበቃ በሰለጠኑ ባለሙያዎች መታገዝ እንዳለባቸው በተደጋጋሚ ጽፈናል። አሁን ለአይነት እንኳን ተፈልጎ የማይገኝ ማቴሪያል ላይ ቀለም እየተቀባበት ይገኛል። የጻፍነውና የምንለው ነገር የገባው የሚመለከተው አካል ይህን ያላዋቂ ስራ በአፋጣኝ ማስቆም አለበት እንላለን። ለማንኛውም ሳአሊ አዲስን በእጅጉ እናመሰግናለን ይለናል ጌታውን ሄራሙ ባስቀምጦ የፌስቡክ ጽሑፍ ላይ። ከተማችን ስንት የቀለም የክነ ህንጻና የስነ ከተማ ባለሙያ ያለባት እንደሌለባት ትሆን ባለሙያ ሳይማከር በሚሆነው ነገር የሙያችንን የመጨረሻውን ሀዘን ያሳዝነናል። ከቻለን ይህንን የከፋ የክነ ህንጻና ስነ ከተማ ስህተት በምንችለው ተረባርበን እናስቁም። የሚያፈርሱትን በዚህ ስንል ከተማውን በቀለም እየበጠበጡት ነው። ይህን የመሰለ ሚድ ሴንቸሪ ሞደርኒስት ህንጻ ተጫወቱበት።